يبرد سبون يتينا قل قلوت لما شاشال يتينا تاكو عماتن كمجن باد جمرو زرفو يميد اي يقعون بالميا بما فراس سراوچي يتسرونو بيتو بيه كونستراكشن سراوچ كوروبوريشن يسرا تاكو عراجنات كسوسنت عرات بيليان بالربلاي بهونه يه كونترات واغا بكولفي قرانيو كفلا كتما يتغن بايلو يه كولفي اتاك علي هوسبيتال جنباتا بروجكت بما تاناك اكيا مئراف لا يجنال اسرارات بلوكوش با اندنت بارات كاري ويشيس با اسرارات شكاري يعرف اسرارات بلوكوش يتلا يو هكمناو تنيزو يتجمرا بروجكت نو اون بميغني بات بما تاناك اكيا سرا لاي نو منغنيو يه فيزيكال افزازمو 64% ይገኛል አብዛኛው የስትራክቸር ስራዎች አልቀው የፊኒሺንግ ስራዎች እንደሚታየው ከጀርባም የውጪው የቀለም ቅብ ስራዎች የውስጥ ኤሌክትሪክ ስራዎች የሳኒታሪ ስራዎች እንደዚህ የማጠናቀቂያ ስራዎች እየተሰሩ ይገኛሉ አሁን ላይ የማጠናቀቂያ የመንገድ ያጥር የግቢ ማስዋብና ሌሎች ስራዎች በከፍተኛ ፍጥነት እየተካሄዱ እንደሚገኙ ተገልጿል ፕሮጀክቱን እስከ በጀቱ ማጠቃለያ ለማጠናቀቅ እየተሰራ ነው ብለዋል እንግዲህ ፕሮጀክቱ ሲጠናቀቅ 500 አልጋዎች ሚት ሆስፒታል ነው የሚሆነው እንዲሁም ፕሮጀክቱ ሰኒ 30 ያልቃል ብለን ከኮርፖሬሽኑ የበላይ ኃላፊዎችም ከአሰሪ መስሪያ ቤቶችም በመጓባት ሰኒ 30 ያልቃል ተብሎ ታቅዶ እየተሰራ ነው የሚገኘው እንዲሁም በአሁን ሰዓት በተለያየ የሥራ ዘርፍ በቋሚም በኮንትራክትም በሳብ ኮንትራክትም እዚህ ከቴክኒክና ሙያ ተመረቁ ሰራተኞችን በማካተት እስከ 500 ሰራተኞች የሥራ ዕድል ፈጥሮ እየተሰራ ነው የሚገኘው እንደ ሀገር 68 ፕሮጀክቶችን ያሰራ የሚገኘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን 55.5 ቢሊዮን ብር በጀት መድቦ በተለያዩ ዘርፎች ስራዎች እየተሰሩ ነው። የኮልፌ አጠቃላይ ሆስፒታልም ከነዚህ ውስጥ አንዱ ነው። የመንገድ ፕሮጀክቶች አሉ፣ የድልድይ ፕሮጀክቶች አሉ፣ የአየር ማረፊያ ፕሮጀክቶች አሉ። በንጻ ፕሮጀክቶች ስንወስድ ደግሞ ይሄን የቤተል መንደድ ሆስፒታልና ሌሎችም በከተማው የሚሰሩ ጂ ፕላስ ዩኒዮን ቲዮን ዋን አለ ቤዝመንት ወደ ታች አራት ወደ ላይ ደግሞ ግራውንድ ፕላስ 21 የኢትዮጵያ ሰነዶች ማረጋገጫ ኤጀንሲ ነው እየሰራን ያለ ነው እነዚህ ትልልቅ ህንጻዎች በህንጻ ኮንስትራክሽን ዘርፍ የሚሰሩ ናቸው በቤቶች ልማት ዘርፍ ደግሞ በቤቶች ልማት ማዕከል የ5000 ቤቶችና ሌሎችም ቤቶችን ከአዲስ አበባ ከተማ አስተዳደር ወስደን ያከናውን ነው የምንገኘው በውሃ መሰረተ ልማት ኮንስትራክሽን ዘርፍ ደግሞ በርካታ የመስኖና የግድብ ስራ ፕሮጀክቶችን እናከናውናለን ማለት ነው እዚህ ብቻ ሳይሆን አሁን ራያችን በአፍሪካ ካሉት 3 ተላላቂ የኮንስትራክሽን ካምፓኒዎች አንዱ ለመሆን ስለሆነ እሱን ለማሳካት በጅቡቲ ቅርንጫፍ ከፍተን በርካታ ስራዎችን እየሰራን ያለነው አሁን በቅርቡ ደግሞ ኬንያ ደቡብ ሱዳንና ደቡብ አፍሪካ ቅርንጫፍ ጽፈት ቤቶችን ለመክፈት ሰፊ እንቅስቃሴ ያደረግን ያለ ነው። የእቃዎች ዋጋ መናርና በገበያ ላይ አለመገኘት የዲዛይን የክፍያ ችግሮች በግንባታ ሂደት ውስጥ ያጋጠሙ ችግሮች ሲሆኑ አሁን ላይ የዲዛይንና የክፍያ ችግሮች መፈታታቸው ተጠቁሟል። ፕሮጀክቶቹ ሲሰሩ ያ በደክተር ያው እንቅፋቶች አይጠፉ ብዙ የተለያዩ እንቅፋቶች ይኖራሉ ግን የኮንስትራክሽን ግብአት መጨመርና እንደዚሁ ግብአቶችም በሚፈልገው ደረጃውን ሆስፒታል ነው እየሰራን ያለ ነው ሆስፒታል የሚፈልገው የራሱ የሆኑ ለየት ያሉ እቃዎች አሉ እነሱ እቃዎች ገበያ ላይ ያለ ማግኘት ችግሮች እነዚህ ችግሮች ለክታርቱ ነው የእንቅፋቱ ነው ያስቸገሩን ይገኛሉ ግን ከመመለከታቸው አካላቶች በመነጋገር በመፍታት ላይ እንገኛለን በተሻለ ፍጥነት ጥሩ አፈጻጸም ላይ እንዳለ ነው እንደውም ለትና ቀን እየተሰራ እንዳለ ለሰራተኛውም ተነሳሽነት ተብሎ በዚህ በተወሰነ 2 እና 3 ወር ውስጥ የደሞዝ ማሻሻያ ተደርጎላቸው በጥሩ ሞራል ሰራተኛ እየሰራ ነው ያለው በ24500 ካሬ ሜትር ቦታ ላይ ያረፈው ሆስፒታሉ በአጠቃላይ 500 አልጋዎች ሲኖሩት ንዑስ ስራ ተቋራጭን ጨምሮ ለ500 ዜጎች ቋሚና ጊዜያዊ የስራ እድል መፍጠሩን ተገልጿል በመስራቴ ቤተሰቦችም ሁሉም እያስተዳደርኩ ነው ያለሁት ማስተምራቸውም ልጆች አሉ እየተማሩ ነው በልጆቹ ሁሉም ነገር የሚቸግራቸው ነገር የለም አንድም የህዝብ አገልግሎት የሚሰጥበት ወደፊትም ደግሞ ትልቅ ተቋም ስለሆነ በህክምናው ዘርፍም ትልቅ ለህዝቡ ትልቅ አበርክቶ ያለው ስለሆነ እዚህ በመስራቴ አንድ እንደ ዜጋ የድርሻዬን እየተወጣ ነው ብዬ አስባለሁ ፕሮጀክቶችን የማጓተት ስራ እንዳይኖር ባለፉት 4 አመታት ኮርፖሬሽኑ በለውጥ ውስጥ እንደነበርም ተነስተዋል እቹ የስራ መደላደል ተፈጥሮ ያከናውን ነው ያለ ነው ስለዚህ ኮርፖሬሽኑ ቀደም ሲል የነበረው አይነት ፕሮጀክቶቹ የማጓተት ሳይሆን ዴንድ ናይት ሰርቶ ለባለቤቶቹ የማስረከብና ማህበረሰቡን ተጠቃሚ ለማድረግ ባለፉት 4 አመታት በሪፎርም ውስጥ ነው የቆየው አንደኛው የሪፎርም ስራ ኦርጋናይዜሽናል ዲቨሎፕመንት ነው ኦርጋናይዜሽኑን ከነበረበት ችግር እንዴት እናወጣለን የሚል ነው ሁለተኛው የፕሮጀክት ማኔጅመንት
ሪፎርም አከናውነናል። ሶስተኛው የዲጂታላይዜሽን እንግዲህ ሁሉንም ነገር በዲጂታላይዜሽን መከታተል መቆጣጠር የምትችልበት ሁኔታ ተፈጥሯል። ፕሮጀክቱን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንደ ስራ ተቋራጭ፣ የአዲስ አበባ ከተማ አስተዳደር ኮንስትራክሽን ቢሮ እንደ ባለቤት፣ እንዲሁም የኢትዮጵያ ኮንስትራክሽን ዲዛይንና ቁጥጥር ስራዎች ኮርፖሬሽን እንደ አማካሪ ድርጅት እየተከታተሉት ይገኛሉ።